ጸጉራችሁ ውስጥ የተደበቁትን ነገሮች አውጡ። ሽቦ ምናምን ካለ ባርጎ ጸጉሬ እንደምታዩ በጣም ድርቅ ያለ አይደለም። ባይተወይ ላይ ትንሽ በጠርሲ መፍሳፈት አይቀርም፣ ግን እሱን አለም ቀድሜ ማደርገው ቀድሜ ማድርገው ምንም ከመንካቴ በፊት ኦይል አደርግበታለሁ። ማለት የምታጠብ ቀን ማለት ነው። ለምታጠብ እየወሰንኩ ቀን ስለዚህ ምን ያህል እንደሚበቃችሁ ራሳችሁ ነው የምትወስኑት። ጭንቅላታችሁንም ጸጉራችሁንም በደንብ ታዳርሱታላችሁ። ማለት ቂቤ እንደምትቀቡት ማለት ነው። ቂቤው ማንም ማጠን ነገርም ሁላችን ራሳችን የምንወስነው። ከዛም ከጨርሳችሁ በኋላ ፌስታል ታስሩበታላችሁ። ማለት ዘይት ስለተቀባችሁ ብዙ ነገር ላለመበላሸት ማለት ነው። ይህን ነገር ማታ አርጋችሁ ጧት የምታጠቡ ትችላላችሁ። እንደውም እሱ ይመረጣል። ማታም ተጠቀብታችሁ ጧት ከታጠባችሁ ዘይቱ ያው የሚያደርገውን ነገር ሞር እንዲያደርግ ጊዜ ትሰጡታላችሁ ማለት ነው። ሶ አሁን ለ20-30 ደቂቃ ድረስ ለመቆየት ማለት እስከደረስ ይታጠባለሁ፣ ማስታረቃለሁ፣ ቆየ እሱ እስኪደርቅ ድረስ ጠብቃለሁ። እስከዛ 20-30 ደቂቃ መሆኑ አይቀርም። ስለዚህ እንደዛ እያደረኩ ጠብቃለሁ ማለት ነው። ብዙ እንደዛን ነገር ቀር አላደርግም፣ ግን እናት ኢትዮጵያ ናት። አንቺ ፊት ምንድ የተበላሸ ስትለኝ ሳየው ለካውን አካውን ፊት የተበላሸ ነበር። አሁን ከሚ የመንከባከብ ጀምሬያለሁ። በጣም ብዙ ለውጥ አይቻለሁ። ይህን የጸጉሩ ቪዲዮ ከወደዳችሁት እና ፊቴን ደግሞ እንዴት ኬር እንደማደርግለት ማወቅ ፈለጋችሁ፣ ማለት የሚጠቀማቸውን ማስኮች እንዴት እንደማዘጋጅ ማወቅ ፈለጋችሁ፣ ሁን ያረጋቸው ሰው ቡን ሰጣል ሁሌ ጠዋት ጀምሰው ተጠባለው የተለያዩ ማስኮችን ከእህቴ ጋር እየተዘጋጀ እንጠቀማለን። የእህቴን ፊት ማለት ነው። ከእሷ ጋር ነው ማስኩ የሚያዘጋጀው እና የእሷን ፊት ባሳያችሁ እሷ እንደኔ የተጨማለቀች መሀል ላይ ምናምን አታውቀውም። በደንብ ነው የምትከባከው። በጣም ነው የሚያምረው። ከእሷ ጋር የሚሰራቸውን ማስኮች ነው አሳያችኋለሁ፣ ማወቅ ፈለጋችሁ እና በየቀኑ ሩቲን ያሳያችኋል ማለት ነው። ማወቅ ፈለጋችሁ ማወቅ ካልፈለጋችሁ ደግሞ ለሚደው Like I said, I understand because I'm not going to be able to do this. እሱ ነው የሚያስታውሰው። ይሄ ብሩሽ ነው፣ ቀለም መቀቢያ። ይሄ ቀለም ነው፣ ይሄ ባንድ ነው። ግን ደስ የሚለው እንደዚህ እንደዚህ ካደረገ ሆነ ብዙ ጊዜ ልክ ስጨርስ በጣም ደስ የሚል ይሰማል። ሰው አይገስ ለሱ እግዚአብሔር እናመስግነው። እስቲ ከዛ ፍንጫ ትንሽ ስለመመች አልቀፈው ማለት አለ። ፍንጫ የሚበረብረ መንከባከቦሽ ለታች ተቀብት ይጨርሻለሁ። ማስኩን እዚጋ በደንብ አይታይም እንጂ እዚጋ ማለት ነው። እና ቀለም ከተቀባ በኋላ ምን እስኪሆን ድረስ ይጠበቃል? እስከሚደርቅ። ስለዚህ አሁን እስከሚደርቅ ፊት እስከሚደርቅ ይህን ትንሽ እንዲቆይ እንጠብቃለን ማለት ነው። ካልቻለም ዋቢ ነው ዋተር ሀፍ ታይም ጊዜ የለኝም። በዛ ላይ ደግሞ 20 ደቂቃ ሆኖታል፣ 25 ደቂቃ ሆኖታል። ስለዚህ አሁን ሻወር ውስጥ ነው ማለት ነው። ሶ ቤዚክሊ ስለ ጸጉሬ ስለምናወራ ለጸጉሬ የምጠቀመው ይህንን ኮንዲሽነር ካንቱ እና ይህንን ማበጠሪያ ነው ከርል ለማድረግ ለመታጠብና ለማጽዳት ደግሞ ይህን ሻምፖ ነው። ኤንድ ኦነስትሊ ይሄና ይሄ መሆን የለበትም። እኔ የትኛውን ኮንዲሽነር የትኛውን ሻምፖ ብጠቀም ብዙ ጊዜ ይሰራል፣ ግን አሁን እህቴ ዲሳይድ ያደረገችው የምጠቀም ይሄን ነው። ማለትም እህቴ ዲሳይድ ያደረገችው ለመግዛት ይሄንን ነው፣ ይሄና ይሄን ነው። ሰው ወደ ገደለው
እንግዲህ ስለዚህ ሻወር ከመሰደይ ፊት ጸጉሬን መታጠባለብኝ ምክንያቱም የተቀባሁት ዘይት ቀድሞ እንዲወጣ ማለት ነው። ያው ዛሬ ይሄን ቪዲዮ መቅረጽ ስላለብኝ ነው እንጂ ብዙ ጊዜ ኮምበስ ብዬ ነው ጸጉሬን ተጠምፈልቀው የጀርባዬን ቆዳ በፍጹም ቆዳ እንዲነካ አልፈልግም። ስለዚህ አሁን ከሁሉም በፊት መጀመሪያ ሻምፖ ብቻውን እቀባዋለሁ ማለትም ይሄን ስቀየሚሆን ዘይት እንዲያወጣና የደረቁትን ቆዳዎችም አበጥሮ ለማውጣት እንዲመቸኝ ማለት ነው። ከዛም በኋላ ያው ቆዳው የደረቀው ቆዳ እስከሚወጣ ድረስ በደንብ አሻዋለሁ ማለት ነው። ያው ጸጉር ቤት እንደምታጠው እንደ ጸጉር ቤት አጣቢዎች እኔ ብዙ ጊዜ ክፉ አይደለሁም ለራሴ፣ ስለዚህ ያን ያህል አልፈትከውም፣ ግን ንጹህ እስከሚሆን ድረስ አጥባለሁ። ስካለምን እጄን ማጣራ አውራጣት መስላለሁ ማለት ነው። ፊቴና አውራጣት ምታመሳስሉት መንታ ነው የምንመስለው። እና አሁን እንግዲህ ሻምፖን ለማጣራት እየጣርኩ ነው። የመጀመሪያውን ሻምፖ Oh, by the way, ፊቴ ያው እስከምጨርስ ድረስ በዛው እንዲደርቅና በዛ የሚሰራውን ስራ እንዲሰራ ብዬ ነው እየተውኩት ማለት እስከምጨርስ ድረስ አልታጠበውም። ስለዚህ አሁን ጸጉሬን እስካሁን ድረስ እያጣራሁት ነው። እንደምታዩት በዛ በኩል ሁሉም ቦታ ሚስ ማድረግ አልፈለግኩም እና ቢጫ ሆኜ እስካሁን ድረስ ጸጉሬን እየታጠብኩ ነው ማለት ነው። ሶ አሁን እስቲ አፍጥነን ሞክረው ምክንያቱም ይሄ ሻምፑ ሊወጣ ስላልቻለ ቶሎ ቶሎ እሱን በደንብ አጣር። ስለዚህ የማያልቅ ነገር የለም፣ ይሄ ነገር ተጣርቶ አልቋል። አሁን ኮንዲሽነር እና ሻምፑ ነው ሁለቱንም አንድ ላይ ማደርገው ማለት ነው። ያው ኮንዲሽነሩ እንዲበጠር ይረዳዋል፣ ሻምፑ ደግሞ እንዲነጻ ይረዳዋል ማለት ነው። ስለዚህ አሁን እንደምታይ ኮንዲሽነር እየተቀባው ነው። ስለዚህ ነገር ትንሽ ቆም ላድርገው እና በደንብ አፋጥኘው ተመልሼ እመጣለሁ። ስለዚህ አሁን አፋጥነው ቶሎ ተመልሰን መጥተናል። አሁን እንደምታይ አሁን ሻምፑ አሁን ኮንዲሽነር እየቀባሁት ነው፣ ምክንያቱም ይሄ ጸጉር መበጠር አለበት። ለመበጠር ደግሞ እነሱ ያስፈልጉታል። እንደው ይህን ቪዲዮ ነት ስታዩ ባያት በጣም ደስ ይለኝ ነበረ፣ ምክንያቱም ድሮ ጸጉርሽን አበጥሪ ብላኝ አንድ የስራ 3-5 ቀን ይፈጅብኝ ነበር አንድ ጸጉር ለማበጠር። በጣም ነበር ጸጉር ሲበጠር ምናምን መሰራት ምናምን የምጠላው ማለት ነው። እንደውም ሁዱድ ድራማውን ላበቃ ድራማ ያለው ናም ጊ ጸጉሬን ሳልሰራ ከድራማው በኋላ ነው ብዙ ጊዜ የሚሰራው። ስለዚህ አሁን ሻምፖና ኮንዲሽነሩን አጣርቼ አሁን የኮንዲሽነሩ ብቻ ሰዓት ነው ማለትም በቃ አሁን በዚህ ሰዓት ነው ከር ለማድረግ ሞክረው። ስለዚህ ከር ለማድረግ መጀመሪያ የምትጠቀሙትን ኮንዲሽነር ጸጉራችሁን በደንብ ትቀብታላችሁ። አሁን እንኳን ቅላታችሁን ባትነኩ ችግር የለውም ሆነስትሊ፣ ምክንያቱም እንግዲህ መጀመሪያ በሻምፖ ማጣራታችን ተስፋ አድርጋለሁ። ስለዚህ አሁን ካርሉ እስከሚያስደስታችሁ ድረስ በደንብ እየታገላችሁ ታበጥራላችሁ ማለት ነው። ከዛም ሲሪየስሊ የድሮ ሳበጥረው ህፃን እያለው ቢቀርጹኝ አሪፍ ነበር፣ ማበጥረው ሳችልበት ነበረ። እሱ ዶ እያስታወሰ እያለ የቪዲዮ በጣም ይቅርታ። እና ያው አሁንም ቢሆን ቅድም እንዳልኳችሁ እናንተ ናችሁ ዲሳይድ የምታደርጉት። በቃ ይሄ ከርሎኑ ጨርሷል ወይ እስከምትሉ ድረስ ነው። ኦር ደግሞ ኮንዲሽነሩ እየደረቀ ሲያስቸግራችሁ ሀስትነኩ ቶሎ ቶሎ ከበጠረ ወይም ከርል ይሆናል ማለት ነው። የኔ ጸጉር ፕሮባብሊ መቆረጥ ያስፈልገዋል፣ አንዱ ጫፍጫፍ የሚያያዘው ለዛ ነው። ግን ጫፍጫፍ ደግሞ ባያያዝ እና ሞር ደግሞ የኮንዲሽነሩን አማውንት ጨምሮ ሞር ኢዚየር ይሆናል ይመስለኛል። የሁሉም ሰው ጸጉር እንደዛ ነው። ስለዚህ ውሃ እየጨመሩ እንግዲህ ኮንዲሽነር እየጨመሩ ዝም ብሎ ማበጠር ነው ማለት ነው፣ ከርል እስኪሆን ድረስ ኦብቪየስሊ። እሱን እንግዲህ እንዳልኳችሁ የምትወስኑት ራሳችሁ ናችሁ። ውሃ ስታስነኩት ሞር ጸጉሩ ይታዘዛል። ከሱ በስተጀርባ ያለው ሳይንስ ባይገባኝም የኔ ጸጉር እንግዲህ የሚሰራው እንደዛ ነው። ሶ አሁን እንደምታይ እንግዲህ በማበጠር ላይ ነኝ።
የፊትና የኋላ ጸጉራችሁን ታጥቡ የናታችሁን ጸጉር ባካችሁ አትርሱት እሱን ካርል መደረግ ይከባዋልና ከዛው ከጨርሳችሁ በኋላ ታጣራላችሁ እኔ ብዙ ጊዜ ሰዎች እንዲ ጸጉራቸውን ሲያርጉት ያለው አሁን እንዳደረኩት ማለት ነው በተሸገፋ ገፋ ያርጉታል ካርሉን ዲስ እኔ እሱ ኢስራኤል ስራ እርግጠኛ አይደለሁም ስለዚህ ስለሱ ምንም ማለት አልችልም ግን ሰዎች ያርጉታል ከዛም ጸጉር ኮንዲሽነራችሁ ሊቪንግ ካልሆነ በደንብ ማጣራታችሁን አትርሱ ከዛ ካጣራችሁት በኋላ ይሄ ነው ማለት ነው ሪዛልቱ ስለዚህ ነው አሁን ጸጉሬን ታጥቤ ጨርሻለሁ ገላይ መታጠብ ስለሚቀረኝ ገላይ ታጥቤ ውጭ እንገናኛለን ማለት ነው ባይ ሰው እንደምታጨርሻለሁ ፊቴን ማስለጥላለሁ ገላይን ታጥቤ ጨርሻለሁ ስለዚህ የሚቀጥለው ስቴፕ ወይ የሚቀጥለው ነገር ደግሞ እሄስ ከሚደርግ መጠበቅ ነው ያው እስከ ዛሬ ስለምን ቀይራለሁ አንዳንድ ማድረግ ያለብኝ ነገሮችን አደርጋለሁ ከቤት ከመውጣት በፊት በግራም ጊዜ ሌላችሁ ሰዎች በሆም ወይም በድራየር ማድረግ ትችላላችሁ ያው የምጠብቁት እንደዚህ ከርል ሊሆን ካለጋችሁ ነው ኦፍኮርስ ታውቃላችሁ ስለዚህ ስታይል ማድረግ አለባችሁ ስታይል ታደርጋላችሁ ግን ዛሬ እኔ ከርል አድርጌ ነው የሚፈልገው ምክንያቱም ስለዚህ እስከሚደርግ ድረስ እንግዲህ አብራችሁን ቆዩ እንደምታይ ተዘጋጅ ጨርሻለሁ ቅድም አወራጣት ነበር መስላ አሁን አርበኛ ወይም አንበሳ መስያለሁ ስለዚህ እንደኔም ሰልክ ፈልጋችሁ ያረኩትን ስቴፖች ተጠቀሙ እና ደግሞ ቅድም እሺ ስላደረገ የረሳሁት ነገር ቢኖር ጸጉራችሁን በሮ ድራየር ወይም ኢትዮጵያ እንደሚጠረባፉን ከማድረግ በአየር ማድረግ ስለሚቻል ጊዜ እንዲኖራችሁ ቀደም ብላችሁ ታጠቡና ጸጉር እስኪደርቅ ድረስ ማድረግ ያለባችሁ ነገር ብታደርጉ ይመረጣል ከዛ ውጭ ማለት የምፈልገው ነገር እባካችሁ ላይክ ኮሜንት ሰብስክራይብ ማድረግ እንዳትረሱ እና ደግሞ የፊት ማስክ ምናምን እንደሚሰራ ያው ቅድም እንደገለጽኩላችሁ እሱ የምትፈልጉ ከሆነ ኮሜንት እያደረጋችሁ ንገሩኝ እና ኢትዮጵያ ለምትኖሩ ሰዎች ደግሞ ጄሪ ካገኛችሁ እባካችሁ ሰላም በሉልኝ ከዛ ውጭ እንግዲህ አይ ቴንክ ዩ